ወዳጃጭር ዜናዎቻችን ስናልፍ በደሴ ከተማ በሰኞ ገበያ ሳላሽ ቀበሌ አካባቢ በፈነዳ ቦምብ የ11 ሰዎች ህይወት ማለፉ የደሴ ከተማ ኮሚኒኬሽን አስታወቀ። አደጋው ዛሬ ከቀኑ 5 ሰዓት ከ30 ላይ የተፈጠረ ሲሆን በቆራሊዮ መጋዘን ከመኪና ላይ ወርዶ ሚዛን ሲመዝን ከነበረ ቶንያ ውስጥ የነበረ ነው ተብሏል። በፍንዳታው ከሞቱ 11 ሰዎች በተጨማሪ በስፍራው የነበሩ እንስሳት ላይ የሞትና ከፍተኛ ጉዳት መድረሱን ከደሴ ከተማ ኮሚኒኬሽን የተገኘ መረጃ አመላክቷል። ኦሮሞ ብሔረሰብ አስተዳደር ዞን ጅሌ ጥሙጋ ወረዳና በሰሜን ሸዋ ዞን ኤፍራታና ግድም ወረዳ አዋሳኝ አካባቢዎች መካከል በተከሰተው ግጭት በጸጥታ አካላትና በንጹሃን አርሶ አደሮች ላይ የህይወት መጥፋት እንዲሁም የአካል ጉዳት መድረሱን የወረዳው ኮሚኒኬሽን ቢሮ አስታወቀ። ግጭቱን የፈጠሩት የሸኔ አመለካከት ተሸክመው በህዝብ ውስጥ የሚንቀሳቀሱ ተላላኪዎች ናቸው ተብሏል። በመሆኑም በወረዳውና በከተማው ውስጥ የሚገኙ የሶስት እግር ተሽከርካሪዎች ወይንም ባጃጆች ላልተወሰነ ጊዜያት በቀንም ሆነ በማታ ማሽከርከር እንደማይችሉ ተነግሯል። ከጸጥታ ኃይሎች ውጪ የጦር መሳሪያ ይዞ መንቀሳቀስና ማንኛውም ግለሰብ ከቀበሌ ወደ ቀበሌ መንቀሳቀስ አይችልም ተብሏል። ከውጭ ዲሞክራቲክ ሪፐብሊክ ኮንጎ የምስራቅ አፍሪካ ማህበረሰብ ሙሉ አባል ሆኛለሁ አለች። የኮንጎ ምክትል ጠቅላይ ሚኒስትር ክሪስቶፍ ሉቱንዷላ የሚመሩት የልዑካን ቡድን በታንዛኒያ በመገኘት ሀገራቸው የምስራቅ አፍሪካ ማህበረሰብ አባል መሆን የሚያስችላትን ጉዳዮች አቅርበዋል። አሁን ላይ ኮንጎ ሰባተኛዋ የማህበረሰቡ አባል ሀገር ሆናለች። በአባል ሀገራቱ ነዋሪ የሆኑ ዜጎች ያለ ቪዛ ከአንዱ ሀገር ወደ ሌላው መጓዝ ይችላሉ። በተጨማሪም ሀገሪቱ የምስራቅ አፍሪካ ማህበረሰብ አባል መሆኗ ከዳሬ ሰላምና ሞምባሳ ወደብ ቀረጥ ነጻ ሸቀጦችን የማስገባትና የማስወጣት ጥቅም ታገኛለች። ኬንያ፣ ሩዋንዳ፣ ደቡብ ሱዳን፣ ብሩንዲ፣ ታንዛኒያ የዚሁ ማህበረሰብ አባል ናቸው። በታህሳስ 2014 ዓ.ም ወደ ጠፈር ያቀናችው ጀምስ ዌብ የተሰኘችው የጠፈር ቴሌስኮፕ ከምድር በ1.5 ኪሎ ሜትር ርቀት ላይ በመሆን ጥልቁን አጽናፍ ዓለም ፎቶ በማንሳት ጥራት ያለው ምስል ልካለች። ቴሌስኮፑ በአጽናፍ ዓለም የሚገኙ በርካታ ጋላክሲዎችን ለመመልከት እድልም ሰጥታለች። የመጀመሪያው ፎቶ ወደ ምድር የደረሰበትን ኩነት የአሜሪካው ፕሬዝዳንት ጆ ባይደን ታድሞበታል። የቴሌስኮፑ ተግባር በጠፈር ምርምር ላይ የተሻለ እይታ እንዲኖር ታስችላለች ተብሏል።